Blinken is heading to Shanghai and Beijing for 3 days of talks with senior Chinese officials from Europe. Anxiety about Chinese spying is growing. A man working for a prominent was once stood true, and that's the damning assessment of Washington's current financial state of play by a prominent. So more dialogue is definitely good, but the. ساعت عطوات نمرة تجرية تونا بالعلن نصهان تجارو سبعة وتحساتي في السمنة كم زلوا تجليتهم. United States is talking to Niger about how best to pull out more than 1,000 American personnel. 对中俄正常的经贸往来进行无端指责，这种做法。 Additionally, initiatives like the New Development Bank and efforts towards de-dollarization, particularly by Russia. حاطين بحوي تبع نهيل معها سب بفتنة تبع. سلام تغتاتل تنايد شانل كما يتخونو سنناك تكونونا وطرو تمني تايو لو موين كاب كل كورناعاتنا عالم اقدد السن عبايتن زياناتاتن زبالكوامنا باهم اغريبه يمالغو عالمنا بزغال تففتنت ياتك اياير زلا ناي بحق زقرم كوناتاتون كنرينا حدك ابتي عبايت هيدلا ينزلو بزوانزي ناي امريكا منيستر قداتو زي انتوني بلينكن ناب چاينا ناي سلسة معاتي مبزح قبر كيدلو قدم مخادو زوتو أجد داسن هذا جنياك عن كن سمينا كيدو دمانتا على ما يخبر زفتن زلو نزكونا تا تنشن علمنا نبيك تقوس داخل لعلت سبي تجبر ليزي نخل تجوا بوليتيكار ما أبو أتغال مسوا أتغالينا كنريا كن فتنينا سازي نخل بخل مداي بوجن تشاينا بوجن روسيا بوجن أوروبا أوروبا بفلاي جرمن سليانا تشاينا حيزة تبلا لا مزما قشانا بلينكن انتايز تحازا لو زغرينا ابا افريكا زغبر زلو مكيار ناي امريكا ناي راشان كرينا ابي ارترادما انتاي غبرالو بريزنت سياس بامريكا ادما تغيرو لي بحالالو زكوناتات زي حقنا تكسع كنديو نمنتا على ما امريكا كم زسكون تخطوا ستغلدما تابز كل لو من ريو مبرهنا تاع موداتا بريزنت سياس تعباز غدايك محجي تزاربوها كنرينا لذي بزو تحس تزلوا بديا هتكون مجمري يا بمنتاك جمر دليل لغو let's start with this one بزي أخن جمرينا like جبرو support جبرو مسايد صنعو أقداسي تمرتون كنوسدينا خابزي let's go Secretary of State Anthony Blinken is heading to Shanghai and Beijing for 3 days of talks with senior Chinese officials as U.S.-China ties are at a critical point. His visit also comes amid rising concern in Europe over Chinese espionage charges with several So, ناي أنتوني بلينكن مجشا ناب أمريكا ناب تشاينا قد مورحي أبيلا تريجر السكرتار ناي أمريكا جانت ألن كيدانيرا ناي سلسة معرتقيرا درو أوش تحصير قزيد ما منيستر قدات وصاي ناي أمريكا يخيدالو What is going on? انتاي تكونتات ناي أمريكاويان ناب تشاينا زغوار يوم زلو أبورح أسرت حدي أبيلا دما ورح أسرت حدي أسرع سلسة President Biden President Xi ni China khaydu khamzi nabara nizikr. So lazi, izin kilit haqarat na bayi qada loa. Bifil lai dima abzi hiji zalloa, bazi hino zalloa, miskunatat na Israelin, na yi qazan zikhiya zalloa, miskunatat na Ukraine zikkayadu zalloa, intayi zi alamazi, bukhulli man gaddukin riyayna, Russia naz man gaddizi bakhamay turi yalla, kalot xayiltat naz man gaddizi bakhamay riy wallow kin riyna. Iska hiji majammariya naza magashanatu, intayi alama kin riyna, Several suspected spies detained in Germany and in the UK in the last few days. Selena Sykes takes a closer look. So, እንታይ ዝባዘሎ ዛ ሪፖርት ዘኽመለሰ ካብ ብዙሕ ሚድያታት የደምጻልኩም ዘለኹ ናይ ዝተፈላለዩ ማዕከና ዜና ንምንታይ ዕላማ ይጥቀሙሉ ከም ዘለዉ እስከን መለስ ኣብዚ እዚ ርክብ እዚ እንታይ ዕላማ ክህልዎ ይኽእል ኣብዚኣ ሓንቲ ናይ ብሉምበርግ ዝረኸብካ ሪፖርት ነይራ እንታይ እዩ ትትርጉምናቱ does feel like a long time ago but as part of that meeting both she and biden agreed to a package of talks an agreement to have more dialogue and you have seen that in the lead up to blinken's visit that's going to be taking place this week in both shanghai and beijing you've had janet yellen go to china there's been a phone call between president biden and xi jinping the chinese leader xi jinping recently as well so more dialogue so among those hagarat zien kilit hayalat hagarat brtu ኣብ 2023 ወጥርናተን ኣብ ዝለዓለ ደረጃ ንዓለም ሙሉእ ስቃት ፈጢሩሉ ኣብ ዝነበረ ኣብ መወዳእታ ናይ 2023 ብዝተገብረ ዲፕሎማስያዊ ምርድዳ ፕረዚደንት ናይ ቻይና ኣብ ሳን ፍራንሲስኮ ከይዱ ድማ ነቶም ክኢላታት ናይ ቁጠባ ናይ ካልኦትን ኣብ ዝተሳተፉ ቻይና ዝኾነ ይኹን ምስ ኣሜሪካ ውግን ሽግርን ክትፈጥር ከምዘይትደልን ንኹሉ ፀገማት ድማ ብምይይጥ ክትፈትሖ ከምትደልን ኣብ ታይዋን ወራር ክትገብር እውን መደብ ከምዘይብላ ነገርዎም ነይሩ እንትኾነ ኣሜሪካ ቻይና እንታይ ትብል እንታይ ትገብር ኣይኮነን ዘገድሶም ዘሎ እቲ ዕላማ ናይ ኣሜሪካ ንፁር እዩ ዘሎ ኣብዝዋን እዚ ንቻይና ጠጠው ከነብል ኣለና እዩ ዘሎ ትሕቶ ቻይና ድማ መዓልታዊ ሓድሽ ቴክኖሎጂካዊ ብሬክ ትሩ ዝበሃል ሓንሳብ ኣብ
microprocessors way capti ናይ ቴክኖሎጂ ናይ ቺፕ ንቅድሚት ዝጎዩ ዘሎ ተርእላ ኣብቲ ኣርቲፊሻል ኢንተሊጀንስ ንቅድሚት ትመፅእ ኣላ ኣብ ግሪን ቴክ ወይ ካብዚ ግሪን ሓምላይ ፀዓት ዝበሃል ዘሎ ኤሌክትሪክ ቪሄክልስ ዳርጋ ኣብ ኩሉ ዓውዲ መዓልታዊ ሓድሽቲ መዓልታዊ ትራክ መዓልቲ ብዙሕ ቴክኖሎጂ ንቅድሚት ዝመፅእ ዘሎ እዚ ድማ ንኣሜሪካ ልዑል ስግኣትን ፍርሓትን ኣውሪድላ ስለ ዘሎ ከመይ ጌርና ነዞም ሃገር ደው ነብሎም ይትዕላማ ሕጂ ግን ካልእ ኣጀንዳ ካ ተወሲኮም ኣሎ ራሽያ ኣብ ዩክሬን ዝግበር ዘሎ ውግእ ትስዕር ስለ ዘላ ትደፊ ስለ ዘላ ኣሜሪካ 61 ቢልዮን ንዩክሬን ምሃባ ጥራይ ኣይኮነን ኣገዳሲ እቲ ገንዘብ እቲ ንባዕሉ ለውጢ ከምፅእ ኣይክእልን እዩ ስለዚ ቻይና ንራሽያ ፀቕጢ ክትገብረላ ክትክእል ኣለዋ ንሕና ኣፅዋር ኩሉ ክንባኢና ንዩክሬን ኩሉ ነገር ክንገብረሎም ኢና ቻይና ድማ ንራሽያ ክትሓንቃ ክትክእል ኣለዋ ንኢራን ድማ ኣገዳ ክንገብረላ ኣለና ናይ ብሓቂ ዘሰንብድ እንዲ ተቋንቋናቶም ክመለስ ኢና ግን ብኩሉ ዳይመንሽን ክሪኦ ስለ ዝኾንኩ It's definitely good, but the key two goals I think that Antony Blinken will be looking to try and achieve from his visit in China is to get So ኣብዚ ሕጂ ታቐንዲ ነዚኣ ቴማ እዚኣ ከይሓለፍና ይኸለና ካልእ ኣጀንዳ ከፊቶም ኣለው እዚ ኣጀንዳ እዚ እንታይ እዩ From Europe, anxiety about Chinese spying is growing. A man working for a prominent German politician from the far-right AfD party has been arrested. Prosecutors accuse him of passing on information from the European Parliament, where he worked since 2019, and spying on the Chinese opposition abroad. So, in times of the German, President of Germany, China and Salista Malti, Mubtah Giru, Macham Bzuh, Kampanitat German, Mr. Hayden, Mungo Kilitian Zolo, ወጥሪ ናይ ቁጠባ ክረጋጋእ ከም ዘለዎን ሓበራዊ ምርድዳእ ክህልዎም ከም ዘለዎን ክልትዮም ቶም መራሕቲ እውን ኣብ ዝተረኸብሉ ኣስሚሮምሉ ኣጀንዳ ናይቲ ቻንስለር ናይ ጀርመን ኦላፍ ሾልስ ግን ቁጠባዊ ጥራይ ኣይኮነን ንሱ ከመይ ጌርካ ንቻይና ንራሽያ ትህቦ ዘላ ዲፕሎማስያዊ ይኹን ካልእ ዓይነት ቁጠባዊ ደገፍ ወይ ከዓ ርክብ ከመይ ጌርካ ትበትኮ ንሱ ነይሩ ሓደ ዓብ ኣጀንዳ ናቱ ቻይና ድማ ብዘይቃል ዓለም ማእከላይ ፅፍራይ ኣውፅኣትሎም ክንብል ንኽእል ምክንያቱ ከመይ ጌርያ ንራሽያ ክትገድፋ ትኽእል ምክንያቱ ንራሽያ እንድሕሪ ገዲፋታ ፅባሕ ንጎቦ ኩላቶም ተኣኪቦም ንዓቀጥፍ እዋ ይደልዩ ከም ዘሎ ፅቡቅ ጌርያ ትፈልጥ እዚ ድማ ፍሉይ ብልሒ ዘድልዮ እውን ኣይኮነን እዚ ነገር እዚ ኣይኮነን ሶፊስቲኬትድ ፖለቲከኛታት ናይ ቻይና ይኮነ ተራሰብ ከማ ክርድኦ ዝኽእል እዩ ኤሮጳውያንኤሮጳን ኣሜሪካ እንታይ እዮም ዝሓስቡ ዘለዉ ሕጂ እቲ ናይ ጀርመን ዝኸዶ ስለደይሰርሐ እቲ ዓብይ ዲፕሎማት ናይ ኣሜሪካ ዋላ ካብቲ ፕረዚደንት እውን ንላዕሊ ዝበሃል እዚ ኣንቶኒ ብሊንከን ንሱ እዩ ዝኸይድ ዘሎ ሶ ቅድሚ ምኻዱ ናይ ጀርመን ተመሊሶም ኩነታት ኣተዓራሪና ተመሊስና እናተባሃለ ከሎ ተመሊሶም ለንቀነ ፖለቲከኛታት ወይ ከዓ ኣገደስቲ ሰባት ክኣስሩ ጀሚሮም ኣለው እንታይ እዮም ዝብልዎም ዘለው ናይ ጀርመን ፖለቲከኛታት ኮይኖም ንቻይና ስለያዊ ሓበሬታ ክቡ ረኪብናዮም ብከምኡ ተጠርጢሮም እዮም ዝብሉ ዘለዉ መን እዮም እዞም ፖለቲከኛታት ከ ዘገርም እዩ AFD ወይ ካቶም ኣልተርናቲቭ ፎር ዶችላንድ ዝበሃል ወይ ድማ የማን ክንፊ ኣብ ዝመፁ ዘሎ ምርጫ ንቅድሚት ክመፁ ምዃኖም ልዑል ትፅቢት ዝግበረሉ ዘሎ ፓርቲ እዩ ስለዚ ሃጓፍ ናይ ቻይና ተጠቂሞም እንታይ ገብሮም ኣለው ምስ ቻይና ርክብ ኣለዎ ተባሂሉ ይእሰሩ ኣለው እዚ ድማ ብወቅዒ ቅድሚ ዝተወሰነ ግዜ ቪድዮን ገይረልኩም ነረ ብወቅዒ እዚ ፓርቲ እዚ ክዕፅ ኣለዎ ነዞም ሰባ እዚኣቶም ድማ ክንኣስሮም ኣለና ኢሎም ንነዊሕ ክዛረቡ ፀኒሖም እዮም ሕጂ ሃጓፍ ናይ ቻይና ተጠቂሞም ነቶም ዘስግብዎም ሰባት ናብ እስር ቤት ይእትዎም ኣለው ከምዚ ዓይነት ቋንቋ በይ ሰሚዕኩም ነርኩም ኤርትራ ስለያ ናታ ኣብ ደገሎ ከምዚ ገይሩ ሰብ ይሕዝ ኣሎ ዝብል ዘረባ ሰሚዕኩም ኣለኹም ዶ ኩሉ ግዜ ኣብዚ ምዕራባዊ ዓለም ንሓደ ኣጀንዳ ንምስላጥ ምስለያ ምስ ካልእ ዶናልድ ትራምፕ ኣብ 2016 ዝክርበቶ ኮይንኩም ናይ ራሽያ ስለያ ሕገዙ ይሕግዞ ኣሎ ኤፍቢኣይ ዝረኸቦ ዶኩመንት ኣሎ እናተባሃለ ነቲ ሽሙን ወረቆትን ኣባላሽዮሞ ነይሮም ድሕሪ 3-4 ዓመንታ ኢሎም ዝኾነ ይኹን ርክብ ናይ ዶናልድ ትራምፕ ምስ ራሽያ ከም ዝነበሮ ዘረጋግፅ ሓበሬታ የለን ኢሎም ነቲ ኣብቲ ሽዑ ግን እቲ ብዛዕባቲ መራሕቲ ዝነበረ ስእሊ ምስ ኣባላሸው ፎርጋድ ሰይክ እቲ ሰብ ንፅቡቅ ነገር ንስለ ፅቡቅ ግን ሰብ ስለደይሰምዖም ነቲ ዝበልዎ ፕሮፓጋንዳ ናይ ሚድያ ንዶናልድ ትራምፕ መሪፆሞ ኣብ 2020 ድማ ደጊሞማ ነይሮም ታድራማ ንመለስ እጂ ናብ ታርስና እዚ ነገር እዚ ብዙሕ ነገር ኣብ ውሽጢ ዝተሓብአ ከም ዘሎ ክንፈልጥ ኣለና Now this is just a day after three Germans were arrested on suspicion of handing over technology with potential military applications. German prosecutors say Gen G, whom we can't fully name, repeatedly passed on information to China about confidential discussions at the European Parliament. German media reports say this involved debates on security and defense implications of China's influence on the EU's critical infrastructure. ስለያውን ወታደራውን ካል ረቂቅ ሓበሬታ ንቻይና ዝህብ ዝነበረ ፖለቲከኛ ናይ ጀርመን እዩ እዚ ዝብልዎ ዘለዉ ኣባል ናይቲ የማናይ ክንፊ ዝኾነ ኤኤፍዲ ኣብ ጀርመን ድማ ብዝለዓለ ደገፍ ናይ ህዝቢ ዘለዎ ብዓብላለ ድምፂ ድማ ክዕወት ከም ዝኽእል ትፅቢት ዝግበረሉ ዘሎ እዩ ስለዚ ንቐፅል
He's also accused of spying on people in Germany who are opposed to the Chinese government. The German citizen has been working as an aide to Maximilian Krah, who sits in the European Parliament for the far-right AfD party. Krah said he had no prior knowledge of the arrest of his staff member. He promised if the allegations proved true, GNG would be fired. The European Parliament immediately suspended the alleged spy. Some say tougher measures are needed. It's really time that we have a thorough investigation and information what is going on there. ብዛዕባ እንታይ እዮም ዛረቡ ዘለዉ ናይ ብዛዕባ እዚ ሓደ ዓብዪ መፅናዕትን መርመራን ክግበር ኣለዎ ይብል ኣለዉ ነቲ መስኖ ናይ ነዳዲ ካብ ራሽያ ንበርሊን ዘምፅእ ዝነበረ ቢልዮናት ገንዘብ ኢንቨስት ዝኾነሉ ብሚሳይል መፅኡ ዘቃፀሎን ዘንደዶ ንባሕሪ ዝበከለን ንሱ ብመፅናዕቲ ክረጋገፅ ኣለዎ ኢሎም ዘይፈልጡ እዮም ክሳዕ ክንደይ ናይ ኤሮጳ ፖለቲከኛታት ናይ ጀርመን ፖለቲከኛታት ድማ ኣብ ህውተታት ከም ዘለዉ እዩ ዝገርመካ ትማሊ ብስለያ ናቶም እቶም ወታደራት ናቶም ኣብ ውሽጢ ዩክራይን ኣትዮም እቲ ቢንቶ ናይ ክሪሚያ ከፍርሱ ዝዛረቡ ዝነበሩ ሓበሬታ ናቶም ናብ ደገ ወፂኡ ከሎ ንዕኡ ከማን ዘድሊ መፅናዕቲ ዘይገበሩ ሲ ናይ ብሓቂ ዘገርም ኢና ንሰምዕ ዘለና ግን ንስማዕ እዮ እዚ ሪል ታይም ክሳዕ ክንደይ እቲ ናቶም ንዘበና ዝጥቀምሉ ዝነበሩ ሎሚ ኣብ ቅድሜና ክግበር ንሪዮ ኣለና ታሪክ ድሕሪ 10 ዓመት 20 ዓመት ዘይኮና ሕጂ እናተፈፀመ ኢና ንሪኦ ዘለና ንረትራይ ዲስ ኢዝ ቨሪ ቨሪ ፓወርፉል ስታፍ ሶ-ኮልድ ፓትሪዮትስ ኣር ዩ ኖው ሾዊንግ ሃው ዊክ ዘይ ኣር ኢን ተርምስ ኦፍ ቴኪንግ ማኒ ፍሮም ኦቶክራትስ ፍሮም ኦል ኦቨር ዘ ወርልድ ኤ ዊክ አፍተር ጀርመን ቻንስለር እቲ መጥቃዕቲ ድማ ናብ መን እዩ ናብቶም ፓትሪዮትስ ወይ ከዓ ፈተውቲ ሃገር ሃገራውነት ወይ ከዓ ጀጋኑ ዝበሃሉ ሃገሮም ዝፈትዉ ሰባት ጀርመናውያን ክኾኑ ክእሉ ፓትሪዮትስ ዝበሃሉ ነፍሲ ወከፍ ሃገር ፓትሪዮትስ ኣለዋ ሃገራውያን ማለት እዩ ወይ ከዓ ፈተውቲ ህዝቦም ወይ ከዓ ገለ ክኾኑ ክእሉ እዚኦም ሰባት እዚኣቶም እናተፀልኡ እዮም ዝኸዱ ዘለዉ ስለምንታይ እስከ ፖለቲካ ናይ ኤሮጳን ኣሜሪካን ብምንታይ ተዓብልሉ ዘሎ ግሎባሊስትስ ዓለምለኻውያን ብዛዕባ ሃገር እዚ ሓስቡ ነዚ ዓለም ከመይ ጌርካ ኮንትሮል ትገብራ ዝብል ኣጀንዳ ዘለዎም ሰባት ጥራይ ምነቲ ፖለቲካ ሒዞሞ ዘለዎ ስለዚ ጀርማን ንጀርማን ጥራይ ክትከውን ኣለዋ ፈረንሳ ንፈረንሳውያን ጥራይ ክትከውን ኣለዋ ዝብል ኣተሓሳስባ ወይ ድማ ኤርትራ ንኤርትራውያን ኢና ዝብል ኣተሓሳስባ ኣብ ዘይፍተወሉ መድረክ ኢና በፂሕና ዘለና ከምኡ ዝብሉ ድማ ሓደገኛታት ወይ ከዓ ኣኽረርቲ ሰባት ብዝበሃል እዮም ዝግለፁ ዘለዉ እዚ ንኸይ ጥራይ ንስማዕ ሕጂ ንሽተ ቻይና ከንታይ መልሲ ባቱ ነይራ ኦላፍ ሾልስ ቪዚትድ ቻይና ጀርመኒ ሃዝ ሲን ሰቨራል ኣረስትስ ኦቨር ሰስፔክትድ ኤስፒዮናጅ ዘ ጀርመን ኢንተሪየር ሚኒስተር ሴይዝ ዘ ሌቲስት ኬስ ኢዝ ሲግኒፊካንት ዘ ፎርቨር ፎር ዘ ኤስፒዮናጅ ዘ ኣኩዚሽንስ ኦፍ ኤስፒዮናጅ ፎር ቻይና ኣር ቨሪ ሲሪየስ ኤንድ ኢፍ ኢት ተርንስ ኦውት ቱ ቢ ትሩ ዛት ዚስ ኤስፒዮናጅ ቱክ ፕሌስ ፍሮም ዊዝን ዘ ዩሮፒያን ፓርላመንት እዚኣ ድማ ሚኒስተር ናይ ውሽጣዊ ጉዳይ ናይ ጀርመኒ እዚ ብጣዕሚ ሓደገኛ ሲሪየስ ልዑል ኣገዳስነ ዘለዎ እዩ እዚ ሓቂ ኮይኑ ተተረኪቡ ድማ ብርቱዕ ስጉምቲ ክንወስድ ኢና እዮም ዝብሉ ዘሎ China has so far officially denied any involvement in espionage. But as the EU prepares for elections to its parliament in June, this incident will add to growing fears that democratic institutions across Europe are being targeted by foreign intelligence agencies. Here to unpack all the So China ነዚ ዝብልዎ ዘለዉ ንክልትዩ ሓበራዊ መልሲ ሂቦም መነሮም ብፍላይ ናይዚ እሶም ዝብልዎ ዘለዉ ብከመይ መሊሶም መነሮም እስካ ሓንቲ ሪፖርት ነራት ንምስማዕ ያ ናይ ቻይና መልሲ ከመይ ከም ዝነበረ ነዚ ዝብልዎ ዘለዉ ቅድሚ ትርክብ ማለት እዩ እዚ እዚ ፍቱ ተሒዙ ዝብሉ ዘለዉ实际上呢大家也都看得很清楚近一段时期啊所谓的中国间谍威胁论在欧洲舆论场 so ኩሉ እቲ ዝበልዎ ሓበሬታ ሪናዮ እዚ ናይ ቻይና ስለያ ዝብል ድማ ሓድሽ ፈጢሮሞ ዘለዉ ንፕሮፓጋንዳ ናቶምን ንቻይና ንምፅላምን ስጉምቲ ንምውሳድን ዝጥቀምሉ ዘለዉ ሓድሽ ምክኒት እዩ እምበር ጭቡቅ ነገር ከምዘይብሉ እዩ ዝገልፅ ዘሎ እዚ ብንፁር ክነፅግቦ ከለዉ ቻይና ዝኾነ ይኹን መበገሲ ነጥቢ ዘይብሉ ኣጀንዳ ናቱ ድማ ኦሬዲ ነቲ ክግበር ዝፍተን ዘሎ ሲስተም ኣሜሪካ ፀቕጢ ክትገብር ስለትፍትን ዘላ ኣብ ትርክብ ናይ ክልትዮን ሃገራት ንዕኡ ኦሬዲ መዳለዊ ንክኾኖም ዝገብርዎ ዘለዉ ምዃኖም እዮም እስከ ንሽተይ ንስማዕ ኣብቲ ዶቸ ቬለ ድሕሪ ናበይ ክሓልፍ እየ ሓደ ኣገዳሲ ሪፖርት ኣለኒ ብዛዕባ እዚ ክግበር ዝኽእል ኩነታት ምክንያቱ ኣሜሪካ ኣብዘን 2-3 መዓልታት ድማ ናይ ሂማን ራይትስ ሪፖርት ዝበሃል ኣለዎም ዘውፅዎ ኣብቲ ሪፖርት እቲ እንታይ ኢሎም እስከ ፅነድሓን ፅነየና ንሪኦ ኢና እሱ ድማ ዘገርም እዩ እዚ ናይ ክልትዮን ሃገራት ርክብ ቅድሚ ምግባሩ ዝግበር ዘሎ እዩ እዚ is our political correspondent Simon Young. Simon, good to see you again. Tell us more about what this man is accused of.
Yeah, Claire, the man arrested today is a German citizen, Jen G, and as you've said, he is an aide to Maximilian Kra, who's a member of the European Parliament for the far-right AfD Alternative for Germany party. And what he's accused of, essentially, is passing information from internal European Parliament discussions back to China. And there's also been the claim that he was involved in spying on Chinese people living in Germany. So, እንታይ እንትብሉ ዘለው እዚ ተተሐይዙ ዘለ ሰብ አባል ባይቶን አውሮፓ ህብረት ስለዝነበረ ካፒ ዲስካሽንስ ነ አውሮፓ ህብረት ዝግበር ዝነበረ ናፍ ቻይና የማሐላልፍ ከምዝነበረን አኮምድማ ኒ ዘጋታት ነ ጀርመን ስለያ የካይት ከምዝነበረ ዮም ዝዛረቡ ዘለው እዚ ክሲው ትሚዲያ ግንታይ ዝገብረ ኦሬዲ ኮለጌናት ጉዳይ ከተወጣሎ ወረቀት ናይ ተሰብየም ዘባላሹ ለዕሊ ኩሉ ድማ አጀንዳ ዮም ዝፈጥሩ ዘለው ምናልባት ድሕሪ ክልተ ወርሒ ሰለስተ ወርሒ ወይ ገለ ነዚ ዝኾነ ዝተሓዝ ሽብቲ ተረክቦም ክብሉ ይኽእሉ እቲ ቀንዲ ኣገዳሲ ሕጂ እንታይ እዩ ኣጀንዳ ምክንያቱ ኣንቶኒ ብሊንከን ይኸይድ ስለ ዘሎ ንቻይና ፀቕጢ ንምፍጣር ክግበር ዝኽእል ኣጀንዳ እዩ እቲ ኣጀንዳ ከንምንታይ ዝለ ዘሎ ኣብዝያ ንመለስ ክልተ ብዙሕ ሪፖርት ክበኩም እየ ስ ቨሪ ቨሪ ኢምፖርታንት ኣንድ ክሪቲካል ስታፍ ንክንፈልጦ side in terms of stopping Chinese companies from funding the Russia war effort in Ukraine and as well to try and get some way to de-escalate the growing conflict in the Middle East. China has a lot of sway in both of these areas, but it is feeling boxed in because of a variety of tactics that the US has used in recent months, ranging from trade tariffs to security alliances as well as pressure in the South China. So that will tell us ቻይና ብዙሕ ሓይሊ ኣለዋ ነቲ ኣብ ማእከላይ ምብራቅ ዝግበር ዘሎ ኣብ መንጎ እስራኤልን ቃዛን ከምኡ ድማ ምስ ኢራን ዝግበር ዘሎ ኩነታት ንምትህድዳ ብተወሳኺ ድማ ንራሽያ ፀቕጢ ገይራ ድማ ኣብ ሓደ ንኤሮፓ ክሰምዓሉ ትኽእል ነዚ ኩነታት ኣብ ዩክሬን ዝግበር ዘሎ እንታይ እዮም ዝደልዩ ዘለዎ ኣብዚ ኩነታት እዚ ክንፅረልና ክፍል ኣሎ ራሽያ ክትሰዕረ እዮም ዝደልይዋ ዘለዉ ምክንያቱ እንታይ እዮም ዝብሉ ዘለዎ ሶም ብዝኾነ ይኹን ዋጋ ራሽያ ክትሰዓር ኣለዋ እዮም ዝብሉ ዘለዉ ራሽያ ንክትሰዓር ድማ ቻይና እንታይ ክገብሩ ይደልዩ ኣለው ቆጠባ ናይ ራሽያ ፅቡቅ ይኸይድ ስለ ዘሎ ወታደራዊ ዓቕምናቶም ድማ እናዓብለሎም ይመፅእ ስለ ዘሎ ከመይ ጌርና ነቲ ናይ ቻይና ርክብ ነቲ ናይ ኢራን ርክብ ነቶም ናይ ካልኦት ርክባት ጠጠው ነብሎ እዮም ዝፅዕሩ ዘለው ንሳቶም ኩሉ ዝከኣሎም ንዩክራይን እናሓገዙ ከለዉ ለንቀነ ጥራይ 61 ቢልዮን ንዩክራይን ሓጊዞም ኣለው 26 ቢልዮን ድማ ንእስራኤል ሓጊዞም ኣለው ነዚኣ እናገብሩ ከለዉ ግምጥል ኢሎም ንቻይና ከ እንታይ ይብልዋ ኣለው ዝኾነ ይኹን ሓገዝ ንራሽያ ከይትቢ ዝኾነ ይኹን ሓገዝ ንኢራን ከይትቢ ኣብ ልዕሊዩ ድማ ነቶም ኢራን ትማብለልና ዝኾነ ነገር ናብ እስራኤል ስጉምቲ ከይወስዱ ንራሽያ ድማ ኢዶምን እግሮምን ንክእሰሩ ዝከኣለኩም ግበረልና ይብልዎም ኣለው ነዚ ተዘይገርኩም ንዓኻትኩም እገዳ ክንገብረልኩም ኢና ንትካላትኩም እገዳ ክንገብረልኩም ኢና ተወሳኺ ድማ እንታይ ይብል ኣለው ምስቲ ንምስ ፊሊፒን ኮይኖም ዝገብርዎ ዘሎ መናውራ ናይ ወታደራዊ ኣብ ምድላዋት ከምኡ ድማ ምስ ጃፓን ኮይኖም ዝገብርዎ ዘሎ ምስ ደቡብ ኮርያ ኮይኖም ዝገብርዎ ዘለው ምስ ኣውስትራልያ ኮይኖም ዝገብርዎ ዘለው ምስ ህንዲ ኮይኖም ዝገብርዎ ዘለው ክቕፅልዎ ምዃኖምን ከጫንቕዎ ምዃኖምን እዮም ዝነግሩ ዘሎም እቲ ዘገርም ናይ ብሓቂ ዘገርም እዚኣ ስምዑዎ ኣብዚኣ ትመለሳ ኢና እዚኣ ሪፖርት እውን እዚኣ ብዛዕባ ንቻይና ኣብ ዝለንቀነ ብምዛዕባ እንታይ ከሲስዎም እዚ ኣንቶኒ ብሊንከን መስለኩም እዚ ናይ ሚኒስትሪ ጉዳያት ወፃኢ ወይ ከዓ ስቴት ዲፓርትመንት ናይ ኣሜሪካ ንቻይና ብጀኖሳይድ ከሲስዎም ኣሎ ኣብ ሓደ ዞባ ናቶም ተደጋጋሚ ዝጠቕስዋ እቲ ዞባቲ ድማ ብምዕባለ ኣብ ንላዕሊ ገፁ ካብ ሓደ ጭው ዝበለ በረኻ ምድረ በዳ ዝነበረ ኣብ ኣዝዩ ስልጡን ከተማ ዝቕየር ዘሎ ምናልባት ኣብ ካልእ ግዜ ናይ ትክፋል ቪድዮ ከምፃልኩም እየ ንዕኡ ኣብቲ ቦታቲ ህልቂት ትፍፅም ከም ዘላ ቻይና እዮም ዝዛረቡ ዘለው መን እዮም እቲዮም ዝኸሱ ዘለዎ ከፈሊጥኩም ኣለኹም እንታይ እዮም ዝብሎም ዘሎ ኣብ ቃዛ ዝግበር ዘሎ ጃምላዊ ህልቂት ናይ ህፃናትን ናይ ኣዴታትን ኣብ ቅድሚ ካሜራ ዓለም ንዝግበር ዘሎ ኣፅዋር እትሕግዝ ዘላ ኣሜሪካ ወይ እውን እቲ ምቁራፅ ናይ ተኽሱ ንኸይግበር ሰለስተ ግዜ ብቪቶ ፓወር ገይራ ዓፅያ ዘላ ሃገር ሲ ንዓና ንቻይና ክኸሱና ስኽፍ ዘይብሎም ሃገር እዮም ብምባል ናይ መረረ ቋንቋ ኣውፅኦም ክንብል ንኽእል ናይ መረረ ቋንቋ እዩ ምክንያቱ ኣብ ቃዛ ዝግበር ዘሎ ዓለም ምሉእ ትርዮ ዘላ ዓለም ምሉእ ዝኽንኖም ዘሎ እዚ ነገር እዚ ጠጠው ከብሉ ዘይከኣሉ ሃገር ሲ ንጠጠው ከብሉ ወደይኮኑ ሲ ንሱ ንክቕፅል ኣብዚ ዝሓለፈ ሰዓታት ኣብቲ ንነዊሕ እዋን ክግበር የብሉን ዝበሃል ዝነበረ እታ ናይ መውጣታ ክፋል ትራፋ ዝበሃል ናብኡ እውን ታንክታት ናይ እስራኤል ኣትኹም ዘሎ ዩ ዝንገር ዘሎ መጥካዕቲ ትገብር ኣለው ናብኡ ተኣቱኒ ዘላ
مزجدد لعلي 34000 كباب 34000 سب ميتو سسخ ميت كاود ما قلعون اديتاتن امخا لعلي 150 سب تغدي دلو غرس تقرص دغلو دقرص كمزي لو خلو مقراص تخسخ تكبر زيك على تهجر اصوار تحجز له هجرسي ني تشاينا ب بخمسك تكسخلا امريكا ናይ መወዳእታ ናይ ሓሶትን ናይ ፕሮፓጋንዳን ደረጃ ከም ዝበፅሐት ንዓለምና ብወቅዒ ኣፍሊጣ ኣላ ማለት እዩ። እዚ ኣቲ ሂፖክረሲናቶም ኣበይ ከም ዝበፅሐ እቲ ኣፈኛ ናይ ሚኒስትሪ ናይ ፎሬን ኣፌርስ ናይ ቻይና ማለት እዩ። ዘይ ቡክላን መቲ ሻ ጩን ፋ ሽጩን ቢንሽ ከጓን ጎንጀን ሊሻ ጂጂ ቸን ሆ ፁታን ትይዶን ጀንጀ ጀጀ ጩን ፋ ይጓን ይፋ ይጉይ ደ ሊያን ዮን ጉሻን ሹኮ ጂጂን ጓንሽ ጩንጎ ጽቡጌሮም ይሃርሞ ኣለዉ ኣብ ዩክሬይን ሰላም ንኸይመፅእ እቲ ኩነታት ብኣብ ጣውላ ንኸይፍታሕ ኣብ 2022 ንዝተገበረ ስምምዕ ኣብ መንጎ ዘለንስኪን ፑቲንን ንሱ ከም ዝስረዝን ውግእ ከም ዝቕፅልን ትገብር ዘላ ሃገር ጥራይ ከይትኸውን መመሊሲ ኣፅዋር ብምሕጋዝ ነቲ ኩነታት ከም ዝናዋሕ ብኣፎም ድማ መራሕቲ ናይ ኣሜሪካ እዩ ዝብሎም ኣብዚ ብኣፎም ብተደጋጋሚ ብውሑድ ባጀት ናትና ሰራዊት ዝኾነ ደም ከየፍሰስና ንራሻ ክንስዕራን ከነዳኽማን ንፍትን ዘለና ንዓና ደዋፃና ስትራቴጂ እናበሉ ብተደጋጋሚ ተዛረብዎ እዩ እዚ። ስለዚ ዝመውት ደም ዝፈስስ ደም ናይ ዩክሬይን እዩ ኣሜሪካ ኣይኮነን ንሕና ድማ ንሽተይ ክፋል ናይ ባጀትና ንዩክሬይን ድሕሪብናዮ ብጣዕሚ ፅቡቅ ስትራቴጂ ንራሻ ከተዳኽመልናዮ ዝብሉ ዘለዎ ሃገር ተገምፂሎም ንቻይና ዜጋታትኩም ተሃርሙ ኣለኹም ክብልዎም ከለዉ እሞ ከዓ ኣብ ጎደናታት ናቶም ናብ ሚልዮናት ዝፀጋግዑ ሰባት ግዳም ሓደር ኮይኖሞም ዘለዎ ሃገር I don't know ብኸመይ ክንርድኦ ንኽእል ብኸመይ ክንገልፆ ንኽእል ከማን ኣብዚ ብድሃና ደረጃ ኢና በፅሕና ዘለና። ኣብዚኣ ግን ሓንቲ ኣብ ብሪልያንት ዝኾነት ሪፖርት ተቐሪባ ኣላ። እሳ ድማ እዚኣ ስከስምዕዋ ምክንያቱ ናይ ዝተፈላለዩ ስኮላርስ ሓበሬታ እውን ስለ ዘለዋ It's walking the same path to collapse and that many of the fallen empires once stood true. And that's the damning assessment of Washington's current financial state of play by a prominent British. And that's the damning assessment of Washington's current financial state of play by a prominent British scholar and economist. Any great power that spends more on debt service, interest payment. So hunter report of the antite report what ya la ka Bloombergin ka psat kalot scholar and zwatsat ya sadma America ናይቶም ዝሓለፉ ብዓበይቲ ንግስነታት ንኣብነት ከምቲ ሃብስበርግ ናይ ስፔን ዝነበረ ወይ እውን ናይ ኣንሸንት ሬጂም ናይ ፈረንሳ ወይ እውን ኦቶማን ኤምፓየር ናይ ቱርክ ዝነበረ ናይ ብሪትሽ ኤምፓየር ክወጥቁ ከለዉ ዘርእይዎ ዝነበሩ ባህሪ ኣሜሪካ ድማ ልክዕ ናብኡ ገፃ ትኸይድ ከም ዘላ ንሱ ድማ እንታይ እዩ ኤኒ ግሬት ፓወር ስፐንድስ ሞር ኦን ዳት ሰርቪስ ስለዚ ዝኾነት ሃገር ካብ ናታ ኣታዊታት ናታ ካብቲ ንምክልኻል ናታ ወይከዓ ንወታደራዊ ምክልኻል ናታ እተጥፈዎ ገንዘብ ንወለድ ናይቲ ዕዳ ናታ ክትከፍል ዝያዳ ትኸፍል ሃገር ኣብ ታሪክ ንነዊሕ ከምዘይትቕፅል እዩ ክሳብ ሕጂ ተበፅሑ ዘሎ ዶኩመንት ታሪክ ማለት እዩ። ኣሜሪካ ድማ ካብዚ ዓመት እዚኣ ጀሚራ ካብቲ ናይ ዲፈንስ ባጀት ናታ እቲ ንዕዳ ትኸፍሎ በዚሑ ኣሎ እንታይ ማለቶም እዩ ሕጂ ክሰእ ከገልፅልኩም on the national debt then on defense will not stay great for very long true of Habsburg Spain true of Ancien Regime France true of the Ottoman Empire true of the British Empire this law is about to be put to the test by the US beginning this very year the US so እዚ ሕጊ እዚ ቅድሚ ሕጂ ናይቶም ኩሎም ኤምፓየርስ ወይ ከዓ ንግስነታት ዓብዮም ጥር ዝበፂሖም ዝወደቑ ዘርኣይዎ ምልክታት ሓደ እዩ እቲ ዕዳናቶም ኣመና ምስ በፅሐ ካብቲ ንምክልኻል ናይቲ ሃገር ዘጥፍዎ ገንዘብ ዝበዝሐ ገንዘብ ነቲ ወለድ ናይ ዕድኦም ክኸፍሉ ዘጥፍዎ ስለ ዝበዝሐ ምስ ግዜ ቅሂሞም ብሪትሽ ኢምፓየር እቲ ናይ መወዳእታ ቅድሚ ናይ ኣሜሪካን ኢምፓየር ዝነበረ ክንብል ንኽእል ንሱ እውን ብሰንኪ ዕዳዩ ቅሂሙ ጠፍዩ ሕጂ ድማ ኣሜሪካ ልክዕ እታ ነጥብት እያ እዚ ዓመት እዚኣ ሰጊራት ኣላ ንስማዓዮም እዚ ታሪክ እዚ ወይ እዚ ተሰኒዱ ዘሎ ታሪክ ናይ ብሓቂ ሓቅነት ኣለዎ ድዩ ወይስ ኣብ ኣሜሪካ ይክቕየር ሕጂ ክረአ ማለት እዩ US fiscal policy is on a completely unsustainable path. Right, that was by Neil Ferguson there. Let's take a look at the numbers here. I'm going to break them down for you to see. The US Congressional Budget Office itself predicts a bad ending for the American economic policy. As you can see on the screen right now, this year... So, Abzirayu, US budget outlook. Now, I'm going to ask the budget Hamadawa Aynat Bicha. Debt interest is the first thing that we have to do. ኣብ ምክልኻል ናይቲ ሃገር ወይ ከዓ ዲፈንስ ናይቲ ሃገር ዝወፅእ ዝነበረ ባጀት እዩ 2023 85 ቢልዮን ንዲፈንስ ናይ ኣሜሪካ ክትከፍል ከላ ኣሜሪካ ባጀታ ነቲ ዕዳ ናታ ንምኽፋል ድማ 659 ቢልዮን
ቢሊዮናት ኢና ዛረብ ዘለና ኣብ 2024 እዛ ዘለና ዓመት ማለት እዩ ነቲ ዲፈንስ ናታ ካብቲ 85 ዝነበረ ናብ 822 ደይቡ ክንብል ከለና ዕዳናቶም ከ ነቲ ዕዳ ዝኸፍልዎ ወለድ ኢና ንብል ዘለና ወለድ ድማ ናብ 870 ቢሊዮን ስለዚ እዛ ዓመት እዚኣ እታ ታሪካዊት ዓመት እያ ካብ ንምክልኻል ናታ ተውፅኦ ባጀት ንዕዳ ናታ ንምኽፋል እትኸፍሎ ገንዘብ ክበዝሕ ኣብዚ ዓመት እዚኣ ኣብ 2034 ካብ ሕጂ ድማ ድሕሪ 10 ዓመት ግንታይ ክኸውን እዩ ንምክልኻል ናታ ተውፅኦ ባጀት 1 ትሪልዮን ክበፅሕ ከሎ ንዕዳኣ እትኸፍሎ ወለድ 1.6 ትሪልዮን ክኸውን እዩ So, that's in time allocation. All right, this year net interest spending is set to surpass military expenditure by almost $50 billion. A long-term predictions are no more positive for Washington. By 2034, that the figures right there, analysts forecast a 1.5% gap, which is itself $500 billion from the difference you can see right here. Now, that's not all. The International Monetary Fund has almost published dire economic predictions. Now, the country's fiscal deficit is predicted to exceed about 7% next year, and that's the figure right here. Now, while that may sound small, it equates to about $1 trillion. The International Monetary Fund says that... እዚ ዘገርም እዩ እቲ እዚ ቁፅርታት እዚ ካብ ስታቲስቲክስ ናይ ኣሜሪካ ዝወፀ እዩ ዝተፈብረኸ ወይ ዝተሰርሐ ይኮነን ስለዚ ባጀት ደፈሲት ማለት ካብቲ ንሳቶም ኣታዊ ዝገብረቲ መንግስትን ናብ ትሬድ ደፈሲት ክንብል ከለና ንደገ ትሰዶ ንውሽጢ ትእትዎን ክወዳድር ከሎ ንደገ ትልእኮ ካብቲ ንስኻ ንውሽጢ ትእትዎን ተዓብዩ ትሬድ ሰርፕላስ ኣለካ ወይ ከዓ ፕላስ ኣለካ ተወሳኺ ሃብቲ ኣለካ ማለት እዩ ካብቲ ንደገ ትሰዶ ንውሽጢ ዝኣቱ እንተበዚሑ ግን ደፈሲት ኣለካ ልክዕ ድማ ካብቲ ባጀት ተውፅኦት ሃገር ዓመታዊ ተረፍ እንድሕር ኣለዋ ኮይኑ እቲ ባጀት ሰርፕላስ ኣለዋ ነዚ ተረፍ ድማ ኣብ ካሊእ ዩኒቨርስቲ እያ ክትገብረ ገለ ክትገብሮ ኣሜሪካ ግን ካብቲ ተውፅኦ ባጀት ልዕልዩ ገንዘብ እዩ ዘድልያ ስለዚ ነቲ ዘውፅአቶ ባጀት ልዕልዩ ተለቂሓ እያ ትኸይድ ካብ መንያ ትልቃሕ ካብ ነብሳ ሲስተም ኣለዎ ነብሱ ዝኸኣል ኣርስቲ እዩ ካብ ነብሳ እያ ትልቃሕ ካብ ኤክስተርናል ኢንቨስተርስ ከም በዓል ቻይና ድን ካልኦት ሃገራት እውን ትልቃሕ እያ ስለዚ እትለቃሕ ናታ ካብ ነፍሳ እውን ኢንተርምስ ኦፍ ትሬሪ ክትልቃሕ ትኽእል እያ ቦንድ ክበኩም እየ ኢላ ክትልቃሕ ትኽእል እያ ስለዚ ዞም ዝልቅሕዋ ድማ ዝተፈላለየ ኢንስቲትዩሽንስ ናይ ኣሜሪካ ክኾኑ ይኽእሉ እዮም ታሓን ሕጂ ንቐፅል እዚኣ ንእሽተይ ክንሪኣ ሞ ኣብቲ ኔክስት ኣርስ pose a significant risk for the global economy. And the second figure that you can see here shows the US debt has surpassed 35%, and that's more than $10 trillion, which in other terms is 6 times the size of the UK's entire GDP. And in the long-term predictions that we can see here is also making grim readings. As we've seen, in 3 decades, the gap is expected to reach about 66%, or almost $20 trillion. Now, geopolitical expert Eddie Smith believes that the so-called American empire is on a rapid decline. The weapons industry and the weapons lobby is making tons of money from Ukraine. So it's in their interest for the government to be. So እቲ መንግስቲ ናይ ኣሜሪካ ዝኸዶ ዘሎ መንገዲ ንህዝቢ ኣሜሪካ ነቲ ሃገር ኣሜሪካ ከምዘይጠቕማ ኩላቶም ዓበይቲ ክኢላታት ናይ ቁጠባ ናይቲ ሃገር ብተደጋጋሚ ዝዛረብዎ እዩ እንታይ እዩ ግን እቲ ፀገም እቲ መንግስቲ በተን ናይ ወታደራዊ ኣፅዋር ዘፍርያ ካምፓኒታት ዝተቆፃፀርዎ ኮይነን ምናልባት ኣብዚ ሓንቲ ቪድዮ ኣላ ድዕሪት ንእሽተይ ክፋል ክንሰምዓይና ዝትርእዎ ዘለኹም ፕሮፌሰር ጀፍሪ ሳክስ እዩ ብዛዕባ እዚ ኩነታት እዚ ክዛረብ ከሎ ኣብነት እዚ 60 ቢልዮን ንዩክራይን ከምኡ ድማ 26 ቢልዮን ንእስራኤል ለንቀነ ሂቦም ክንብል ከለና እንታይ ማለት እዩ ንዝብል ቅድሚ ሕጂ ኣመሊስዎ ነይሩ እዩ Big companies like Raytheon, General Dynamics, Northrop Grumman, these are the military industrial complex companies, and a Congress which lives off of these companies for their future jobs after they're in Congress because they go into these ስለዚ እቲ ኣብ መወዳእታ እቲን ካምፓኒታት እዚአን እዚአን ናይ ኣፅዋር ዘፍርያ ካምፓኒታት እቲ ኩሉ ገንዘብ ናይ መንግስቲ እትድቦ ዘሎ ንወታደራዊ ሓይሊ ንእስራኤል ክንሕግዝ ኢና ንኣሜሪካ ንዩክሬን ክንሕግዝ ኢና ንታይዋን ክንሕግዝ ኢና ክብል ከሎ እዚ ገንዘብ እዚ ካብቲ ናይ መንግስቲ ባጀት ወፅኡ ናብተን ካምፓኒታት እዩ ዝኸይድ ምክንያቱ እቲ ኣፅዋር ኣብ ኣሜሪካ ስለዝፈሪ እዚ ድማ ነቲ ሃገር ኣብዘይትደልዮ ሓደገኛ መንገዲ ይወስዳ ከም ዘሎ እዩ ዝንገር ስለዚ ምናልባት ንግረ መንገድና ክንሪዮ ንክእል እዚ ከምዚ ኢሉ እናሃለዎ ከሎ ቻይና ነዚ ዝኸይድ ዘሎ ዲፕሎማሲ ብከመይ ክርእይዎ ይኽእሉ እስከ ሓደ ዲፕሎማት ናይ ቻይና ስቴት ብሊንከን ቱ ቪዚት ቻይና ዚስ ዊል ቢ ኣ ቨሪ ኢምፖርታንት ቪዚት ቱ ቻይና ኢን ዘ ኣፍተርማት ኦፍ ሰክሬታሪ ኦፍ ትሬዥሪ የለንስ ቪዚት ቱ ቻይና ዘ ኣድቫንስ ቲም ኦፍ ሰክሬታሪ ኦፍ ስቴት ብሊንከን መንሽን ሰቨራል ቲንግስ ኢንክሉዲንግ ዘ ዋር ኢን ዩክሬን Now, whether by falsely accusing China of supporting Russia militarily, Washington really wants to divert the attention and push the blame to China, it's very obvious that's the goal of the United States. But blaming China doesn't solve the problem in Ukraine. They keep lecturing China. They keep... So, again, all of them are talking about the tactic. They're not talking about the tactic. They're not talking about the tactic.
ነቲ ኣብ ዩክሬን ዘጋጥማ ዘሎ ስዕረት ኣሜሪካ ቻይና ክትድቀፈሉ ንራሽያ ቻይና ስለዝደገፈታ ምክንያቱ ራሽያ ፊት ንፊት ገጢማ ስዕራት ንክትብል ስለዘይትደሊ ኣሜሪካ እዚ ኩነታት ኣብ ራሽያ ኣብ ዩክሬን ዘጋጥመና ዘሎ ስዕረት ብሰንኪ ቻይና እዩ ኢላ ነታ ቀንዲ መቀናቅንታ ቻይና ከተልግበላ ስለትፍትን ዘላ እዩ ቻይና ድማ ፅቡቅ ጌራ ገጢማ ከላ ነዚ ኩነታት እዚ። ስለዚ ናይ ኣሜሪካ ናይ ቻይናን እቲ ምዕባለታት ናራኹ ኩሉ ተቅርበልኩም እየ ግን ሓደ ዓብይ ውድድር ናይ ዘን ክልተ ሓራምዝ ናይ ዓለምናይ ዝካየድ ዘሎ እቲ ርክብ እንታይ ክኸውን እዩ ምስ ግዜ ናርኣናዮም ከዲና ሕጂ ናብቲ ካልእ ኣርእስቲ ናይ ኣፍሪካ ክምለስ ኢና። ረጊፅናዮ ፅንዓትና ዘጋዶ ክንዩ ሓሳብ ተግባርና ዝኸዶ እቲ ሕልሚ ውሽጥና ዝደልዮ ንክንከደዳምና ዝዛረዮ መስመር ዓወትሮ ረጊፅናዮ ነቲ ኸይን በፅሖ ዝተዓንቀፍናሉ ቦፂሕናዮ ኣሎና ኣሰርና ምቢርናሉ ዓውዲ ምስ ንፋሱ ብምሐ ሓሊፍና ተምኒት ነዊሕ ራቂ በፂሕናዮ ኣሎና ማዕበላት ዝበፅሖ ሰላም ዝምዝጓዙ ሰንከልከል ኣይበልናን ከሳር ንመሓዙታ ኩሉ በፂሕናዮ ግዜና ኣኺሉ ብዘይ ኣለኻ ላምና ንሓልበሉታ United States is talking to Niger about how best to pull out more than 1,000 American personnel in the country. Niger has been a key base for regional counter-terrorism operations, but earlier this year, Niamey called time on that with... So, America, ab Niger, zinabara diplomasin, ta'arin, tasfa gwariza, mis Niger, sarawita abzaaba, muza, tikt zararab jamira Allah. ስለዚ ናብኡ ተጠው ንክብሉ ብዙሕ ፀዓር ገይሮም ስለደይሰለጦም ራሽያ ድማ ነቲ ቦታ ስለዝሓዘቶ ኣብዚ ዋን እዚ ምስ ኒጀር እንታይ ዝርርብ ጀሚሮም ኣለው ሰራዊቶም ንምውፃእ ብከመይ ከነውፅእ ንክእል ሰራዊትና ንምባል ዲስካሽን ከም ዝጀመሩ እዩ ዝግለፅ። Sunday was the second demonstration against American military presence in Niger. The first one was in the capital, Niamey, which some military junta members attended. USA has agreed on Saturday to the Niger's demand that they move their troops out from the country, a huge political loss for the Biden administration, as the American military base in Agadez cost more than $120 million. Washington's also invested $100 million in a strategic corporation millions of dollars. So again, እዚ ውድቀት እዚ ናይ ኣሜሪካ ኣጋጢምዎ ዘሎ ናይ ብሓቂ ዘገርም ውድቀት እዩ እዚ ናይ ኒጀር ምክንያቱ ሚልዮናት ገንዘብ ኢንቨስት ገራትሉ ጥራይ ደይኮነስ ነቲ ቦታት ንምስፋሕ ምስ ካልኦት መሻርክታ ድማ ናይ ብዙሕ ሚልዮናት ኢንቨስትመንት ተገይሩሉ ንነዊሕ መደብ ወፂኡሉ ዝነበረ ቦታ እዩ ነይሩ። ስለዚ እቲ ቦታቲ ብዝኾነ ይኹን ምክንያት ኒጀር ንኸይተብሎ ነቲ ዞባት ብምሉእ ውግን ግብረ ሽበራ እናፈጠርካ እናፈብረኽካን ኣብቲ ዞባቲ ሓያል ፅልዋ ንክህልወካ ኣብ ማእከል ኣፍሪካ ዝነበረ ኩነታት ብከምዚ መንገዲ ብምዝዛሙ ናይ ብሓቂ ኣብ ሓደገኛ ማዕፆ በፂሕ ኣሜሪካ ማለት እዩ። እዚ ድማ ኣብ ዞባና እውን እዚ ምስ ኤርትራ ዝግበር ዘሎ ፈተነ ምዚ ፅንሂልና ክንሪኦ ኢና። In a strategic cooperation with Niger forces, in training sessions with those forces, and in military equipment to fight terrorism inside region. We, the people of Agadez and Niger as a whole, we're not convinced that foreign military bases in our country can ensure our security. This is a new form of colonialism that we can't accept. We're rebuilding our... So again, እዚ ሓደ ዓቢ ስዕረትን ውድቀትን ናይ ኣሜሪካ ዘንፀባረቀ ኩነታት ይተረኣዩ ጎኑ ጎኑ ኣብዚ ዋን እዚ ዝካየድ ዘሎ ቅድሚ ናብቲ ናይ ዞባና ምምላስና ሓደ ናይ ገፀረ ንግብረ ሽበራ ንምክልኻል ተባሂሉ ሓደ ኮንፈረንስ ኣብ ኣቡጃ ናይጀርያ ክካየድ ቀኒ ብደረጃ ኣፍሪካ እስከ ገለ ካብቲ ቴከወይና ትኾኑ David is joining us from London. Hi there, David. Great to see you. David, African leaders are calling for a rethink on tackling violent extremism. What is the strategy at present, David? And what do you think governments can do to improve on what is already in existence? Well, in terms of what the leaders suggested in Abuja, we haven't seen any strategy. But when you talk about combating terrorism, you're talking about both anti-terrorism, which is the prevention aspect, and also... So, እዚ ኣብ ኣቡጃ ዝግበር ዝነበረ ኣኼባ ንግብረ ሽበራ ንምቁፅፃር ተባሂሉ ዝግበር ዝነበረ ዝኾነ ይኹን እስትራቴጂ ብምውፃእ ኣይወድእዎ እንታይ ዳ ብሓፈሻ ብከመይ ክንከላኸሎ ንኽእል ኦፍኮርስ ናይ ኣፍሪካ ኣብ ኮንፈረንሳት ብዙሕ ግዜ ሓደ ውዱእ ዝኾነ ውፅኢት ኣይመፅኦን እዩ። ኣይ ቲንክ ኣብ ገለ ኮንፈረንስ ናይ ኣፍሪካ ኣብ ኬንያ ዝነበረሉ ኣብ ናይሮቢ ፕረዚደንት ሳያ ዝበፀ እዩ ዝበሎ እዩ ኣብ ከከድና ኣብ ሃገርና ንገብሮ ዘለና ክንዲ ንዛረብ ሓበራዊ ራእይ
ሓበራዊ ስትራቴጂ ከነቕውም ዘይኮና ናብዚ ንመፅእ ዝብሎም ዝነበረ ኣብዚ እውን ሕጂ ልክዕ ከምኡ ተኣኪቦም ቀኒኦም ዝኾነ ይኹን ነቲ ጉዳይ ትክፈትሕ ዝኽእል ስትራቴጂ ከይገበሩ ተፈላለዩ the engagement of law enforcement officials, the military, the police, etc. But I think the important aspect is to note that Africa, although it's one continent, it does have 54 countries, you know, depending on who you, where you're standing, but also it does have five regions. That means each region and each country has its own peculiarities in terms of how the groups raise money into getting into terrorism. It's also a different dynamics. So bahafasha zkhone yikun lawti bezeyblu bahafasha ati captis tezerbeqan darasti az ab africa zgeber zolo gebre shibarawa hayli begenzebna africa bqotabana africa zeykone kap degez metso zolo mettetaw kom zkhone yizneger america dama nezu khulu temazi russia kam tegebre zella nay russian china nzulwa mukhanu na africa salam keliwa zolo geira ya bet media nata kishotat fitin zella nezu story zikh gezo zikhil akal ntollo amnalbat emizgizye nriyo abzi haja hanti agenda nay ethiopia tejemira zella askasmu tsawati atwaatna meret tigray etuna ablele nusahan tegaru sabawi tahsati fitsimne kam zello tegelitum አብዚ ሐለፉ ሰለስተ ማልታት አብ ወረዳታት ኢሮብን ዘላም በሳን ዛተው ቁጽሪ ዕጥዋት ሰራውት ሻዕቢያ ብዙሓት ከም ዝኾኑ ነበርተነ ማሐደርተነ ተከባቢ ሓቢሮም አዲስ ዓለም ሓጎስ ተወሳኸለው ስምዑዋን በሉ ቅድሚ ሓደ ዓመትን ሸውዓተ ወርሕን ብመሰረት ሕወሓትን ብልፅግናን ዝገበርዎ ስምምዕ ሰላም ፕሪቶርያ ዕጥዋት ሰራዊት ሻዕቢያ ካብ መሬት ትግራይ ክወፁ ትፅቢት ተገይሩ ነይሩ ይኹን እምበር ዕጥዋት ሻዕቢያ መሬት ትግራይ ብሓይሊ ሒዞም ኣብ ልዕሊ ህዝቢ ትግራይ ዝተፈላለዩ ግፍዕታት ይፍፅሙ እዮም ዘለው መንግስታት ኮነ ማሕበረሰብ ዓለም ተግባር ሰራዊት ኤርትራ የተሓሳስበናሎ ካብ መሬት ትግራይ ኢትዮጵያ ይውፃእን ካብ ምባል ወፃእ ዝገበሮ ስጉምቲ ብዘይምህላው ሻዕቢያ ሕዚ እውን ተወሳኽቲ ዕጡቃት ናብ መሬት ትግራይ ይእትውን ኣብ ልዕሊ ንፅዋን ተጋሮ ሰብኣዊ ጥሕሰት ይፍፅም ከም ዘሎን ተገሊጹ ካብ ወረዳ ኢሮብ ኣብ ቀረባኦን ተመዛቢሎም ኣብ ከተማ ዓዲግራት ዝርከቡ ኣይተሓጎስ ንጉሰ ዕጡቃት ሰራዊት ሻዕቢያ ብበዝሒ ኣብ መሬት ትግራይ ምስፋሮምን ኣብ ኢድ ጸላኢ ዘለዉ ተጋሮ ሰብኣዊ ጥሕሰት ይፍፀሙም ከም ዘሎን በዚ ድማ እቲ ኣብ ኢድ ጸላኢ ዘሎ ህዝቢ ኣብ ከቢድ ዓፀዎ ከም ዝርከብ ይገልጹ ሓድሽ ሰራዊት ይውስኽ ሎ ብዙሕ ሰራዊት የምፅ ሎ በተለይ ኣብዚ ሓለፈ ደቂ ሰሙናት ማለት እዩ ካብ ዓርቢ ሓሙስ ገለ ጀሚሩ ኣብ መዝባሓት ሰራዊት ኣብ ዓይጋ ገለ ዳምባኮማ ገለ ዝበሃል ከባቢ ኣሎ ናይ ተስዓ ድሳዕ ነይሮ ኣብኡታት ይእት ኣሎ ያው ሰብ ይጨው ኣሎ እዩ ሰብ ይወስድ ኣሎ ብቁፅሪን ወይ ብሽሜንተ ተዘይተገለፁስ ሰብ እውን ይጨው ኣሎ እዩ ዘስክም ኣሎ ሕዚ ሰብ ተስ ይገብር ነይሩ ሰብ ቢያንስ ክሕዲዮም ገለገለ ዝብል ነይሩ ሕዚ ግን ኣኪቡ መዓልታዊ ብኤርትራዊነት የመን ትግራዋይነት ርስዑ ገለ እናበለ መዓልታዊ ኣኪባ ይገብር ሎ የፈራርሕ ሎ ንነብሳዊ ኣትኹም ከተገልግሉ ኢኹም ገለ ኢሉ ንህዝቢ የፈራርሕ ሎ ሕዚ ሰብ ህዝቢ ኣብ ኣዲስ ኣበባ ዝገበሩ ኤምባስታት ኣባል ሃገራት ጉጅለ ሸውዓተ ኣከራኸርቲ ኣብ ዝተባሃሉ መዋስንቲ ክልላት ትግራይን ኣምሓራን ዝተለዓለ ወጥን ግጭትን ከም ዘተሓሳሰቦም ገሊፆም እቶም ኤምባስታት ብቕድሚት ማል ቀዳም ኣብ ዘውፅዎ ሓፂር መግለፂ ኣብ መዋስንቲ ዘሎ ዝተሓላለኸ ፖለቲካውን ፀጥታውን ፀገማት ብምፍታሕ ዘላቕ ሰላም ንምስፋን ዝምልከቶም ኣካላት ኣሳታፊ ምይይጥ ክገብሩ ፃውዒት ኣቕሪቦም ብዝተኣሳሰረ ንሕብራት መንግስታት ኣዋሃሊ ሰብኣዊ ሓገዛት ኦቻ ብቕድሚት ማሊ ኣብ ዘውፅኦ ሰሙናዊ ፀብጻብ ኣብ ወረዳ ራያ ኣላማጣን ከባቢኡን ዳግም ብዝተለዓለ ግጭት 29,000 ሰባት ናብ ዞባታት ሰሜን ወሎን ዋግ ህምራ ብሄረሰባትን ምምዝባሎም ኣፍሊጦም ተመዛበልቲ ዘተሓሳስብ ሕፅረት ቀረብ ምግብን ማይን ከም ዘለዎም እቲ ፀብጻብ ሓቢሩ ንድምፂ ኣሜሪካ ርእቶኦም ዝሃቡ ተመዛበልቲ ድማ ኣብ ውሽጢ ዘተሓሳስብ ሕፅረት ምግብን መፅለልን ከም ዝርከቡን መንግስቲ ንተደጋጋሚ ምምዝባል ምኽንያት ዝኾነ ሕቶ መንነት
ህጹጽ ምላሽ ከህቦ ሐቲቶም ይብል ጸብጻብ መስፍን አራጌ ካብደሴ ስለማጃፋ ካልሳይት ሪፖርት የትበከም ዘለኻታ አይዛክ ምልሶ ስለዝኾንኩ ህወሓት ምስውድብ ብልጽግና ንመዋሃደ ተኸታታሊ ድርድርና ተኻይደ ምዃኑ ኣዜማ ዝተባሃለ ሚድያ ጸብጺቡ ኣብዚ ጉዳይ ብወገን ኣመራርሓ ህወሓት ቅድሚ ሰሙን ኣቢሉ ኣብ ዝተዋህበ መግለጺ ምስውድብ ብልጽግና ክልተ ግዜ ምይት ከም ዝተገበረን ዛጊድ ተበፂሑ ዘሎ ምርዳእ ድማ ኣብ መትከላት ኣጀንዳ ቐጻሊ ምይት ጥራሕ ዝምልከት ምዃኑ ተገሊጹ እዩ ዳሪስማዊ ሃይሉ ተወሳኺ ኣሎ ህወሓት ምስ ብልፅግና ንምውሃድ እናደራደረ ከም ዝኾነ ዋዜማ ዝተባሃለ መራኸቢ ሓፋሽ ዝወፅኦ ሓበሬታ ኣዘራረብ ኣጀንዳ ኮይኑ ውዕል ኣሎም ቅድሚ 4 ዓመታት 4 ኣባል ውድባትን ብዙሓት ኣጋር ውድባትን ዝሓቆፈ ግንባር ይወደግ ብምፍራስ ናብ ሓደ ውድብነት ዘወሃደ ብኣብዪ ኣሕመድ ዝምራሕ ብልፅግና ብዝተኸተሎ ዝተፈለየ ርእቶ ዓለም ምክንያት ወደብ ህወሓት ናብ ብልፅግና ከም ዘይወሃድን ኣፈላለዮም ተኸቢሩ ንምቕፃሉ ኣላኳ ድሌት እንተነበረ ብወገን ብልፅግና ግን ኣፈላለዩ ብሓይሊ ንምፍታሕ ናብ ደማዊ ኩናት ከም ዘምርሐ የን ሓላፊት ቤት ፅሕፈት ህወሓትን ኣባል ፈፃሚ ስራሕን ወይዘሮ ፈትለወርቅ ገብረ እግዚኣብሔር ቅድሚ ሰሙን 8 ሚያዝያ 2016 ዓ.ም ንጋዜጠኛታት ኣብ ዝሃብዎ መግለፂ ዘዘኻኸራ ንሕና ካብ ብልፅግና ኣባል ኣይንኸውንን ስለ ዝበልናን ናይ ዕላማ ኣፈላለዩ ኣለና ስለ ዝበልናን ናብ ኩናት ክንኣቶ ይግባኣኒ እዩ ናብ ኩናት ዘእቱ ነገር ኣይንበል ዝተፈለየ ፖለቲካ ዕላማ ኣለና ዝተፈለየ ፖለቲካ ዕላማ ኣለዎም ህዝቢ ዝወሰኖ ይወስን ዝኾነ ኮይኑ ግን ናብ ብጣዕሚ ደማዊ ዝኾነ ኩናት ዝኣተና ኣለ ሕዚ ዝሎ ማለት እዩ ብሓፂር ሕዚ ቀሳ ዝተቆፃፅር ከባቢ ዘሎ ሕብረተሰብ ብሓፂሩ መድሓኒት ኣይረክብ ምግባ ኣይረክብ ኣጋጣሚ ኮይኑ መንገዲ ፈርምዋ ተባሂሎም ምስ ፈረምዋ ጥራይ ዘይኮነ ድሕሪኡ ንዝመፅእ ሸጠፍ ከመይ ጌርካ ባይታ እዚኣ ስምዕዋ ነዚ ኣብ ኩላ ዝግብልዋ ፀንሑ ፅብቕቲ መልሲ እዚያያ እዚኣ ስምዕዋ ፈርምዋ ተባሂሎም ምስ ፈረምዋ ጥራይ ዘይኮነ ድሕሪኡ ንዝመፅእ ሸጠፍ ከመይ ጌርካ ባይታ ትፈጥረሉ እወ ኤርትራ ይወፀትን ኤርትራ ኣላ ኤርትራ ሰብ ትቐትል ኣላ ኤርትራ ትዘምጥ ኣላ ኤርትራ ተብል ኣላ መማሳመሲ መዳናጎይ ማለት እዩ ነቲ መስርሕ ምዝርናይ ምትግባር ምምጣጥ ኣብ ምምጣጥ ክፍጠር ዝኽእል ዕልቕሎ ንኡ ተጠቒምካ ሓመገርካ ሓድሽ ውጥ እንተምፅእ ንውር እዩ ኣብ ናይ ዋሽንግተን ጃንዛታት ኣተሓሳስባ ኣብ ካልእ ዓላማት ከትካ ተሪኢካ ይልክ ደይ ትፈልጦ ምዕባሌታት እንድሕር መፅኡ ክሳብ ትፈልጦ ተሓቕኖ ኣግርግር ትፈጥር ኣብ ውሽጢ እቲ ኣግርግር ግዜ ትመጥጥ ኣብ ውሽጢ እተመጠ ግዜ ከዓ ውጥንካ ተመሓየሽ እታ ሩል ናይ ፀወታ ናቶም ዲፕሎማሲ ገለ መለት ብሎ ሕጂ ኣእዛንካ ዘፅሚም እዩ ዘመተ እዚዮ ትብለይ ትኽእል ኢና ኖኖ ናይ ወልቃይት ኣሎ በዚ ሎ ናይ ከምዚ በዚ ኦምዚኦም ኣይወፁን እዚኦም ከምዚ የበሉ እዚአን ዝካየድ ዘሎ ክሳብ ትማሊ ቅድሚ ትማሊ ሎሚ ዝሕር ፅባሕ ወይ ዝመፅእ ዘመተ ንሳ እንታይ እዩ ኣብ ክንዲ ድትግበር ካልእ መማራፂ ከ የለን ካልእ መማረፂ የለን ኣብ ካልእ ሳልሳ ኣብ ራብዓይ መደብ ክውቶ እንድሕር ኮይኑ ዝናልባሽ ኣይፍለጥን ይበዓል ኣመል ኣመሉ ገድፍን ኢልካ ተብል ትቕልቃ ግን ናብ ከምኡ ዘኽይድ ኩነታት እውን የለን ንገዛ ርእሱ ሕጂ ካልእ ሓድሽ ወዲብካ ሓይሊ ብምክንያታት ፈጢርካ ዛረብ መዓልቱ ምስኣኸለ ንዛረበሉ ሕጂ ግን ኣብዛ ዘለና እንታይ ኢና ንዕዘብ ንካታተል ተተገይሩ ዘሎ ስምምዕ ይተግበር ኣይተግበር ተሃዊኽና ንፈርዶ ብይን የለ ብግብሪ ኣባይታ እናተተግበረ ክርኢና መዓልቲ መዓልቲ ዝውሰኽ ዘሎ ሓድሽ ኣብ መወዳእታ ግን እንታይ እዩ ሳላ እዚ ዝተገብረ ዓቕልን ዝተኸየደ ፀረ መጥቃዕትታትን ኣብዝሓሸ ቦታ ኣለና ሕጂ ካ ዛረብቶ ኣመሎም ገድፊኦም ንሳቶም ክቀይርዎም ከምዚ ከብልዎም ኣይትኽእል ግን እዚኣ ናይ ትማሊ ምሂራቶም ክትከውን ትኽእል ኣለዎ ቀሊል ነገር ኣይኮነ ሶ ማይ ኔክስት ቶፒክ ደ ሞስት ኢምፖርታንት ፓርቲ ኣንሳ ድማ ፕረዚደንት ሃገረ ኤርትራ ኢሳያስ ኣፈወርቂ ካብ ፕሬዚደንት ናይ ኣሜሪካ ዕድመ ተገይሩሉ ከም ዘሎ ዝገልፅ ሓበሬታ ኣብ ሶሻል ሚድያ ርኢኹም ኣለኹም ምናልባት እዚ ሓበሬታ እዚ ከይወፀ ከሎ ብተደጋጋሚ ናይቲ ጂኦ ፖለቲካዊ ትንተና ክህብ ከለኹ ብፍላይ ድማ ካብ ወርሒ ካብ 2023 መወዳእታ እቲ ኣብቲ ካንትሪ ስትራቴጂ ወይ ሃገራዊ ስትራቴጂ ናቶም ኣጠቃቅማ ቃላቶም ክቕይሩ ከለዉ ብዛዕባ ኤርትራ ዝነበሮም ኣጠማምታ ይቕይሩ ጀሚሮም ነይሮም እዮም እዚ ድማ ካብ ዜሮ ዝመፀ ኣይኮነን ኣብ ልዕሊ ኤርትራ ወይ ኣብ ልዕሊ መርሕነት ናይ ኤርትራ ዘለዎም ኣተሓሳስባ ስለዝተቀየረ ኣይኮነን እንታይ ደኣ እቲ ካልእ
እጭ አታቶም እና ጽበበን እና ወደቀን ይመጾም ስለዘለዩ ቀድመን አብዚያ ትንተና መታ ወይ ጽኔ ለክበኩም ትንተና እዚያ ኢንተርቪው እዚያ ስምዕዋ ቀድመ ክንደይ ዓመታት ፕሬዚደንት ኢሳያስ ኣሜሪካን ኤርትራ ናብ ሲጣን ኣብ ትብገሰሉ ዝነበረት ወሲና ንኽተሰይጥናን ንኽትእግዳ ኤርትራ ሓንቲ እቲ ስርዓት ኣብ ኤርትራ ዘሎ ፕሬዚደንት ኢሳያስን ናቱ መንግስትን ክእለ ወሲኖም ክሰርሑ ክጅምሩ ከለዉ ዝተገበረ ኢንተርቪው እዩ ስምዕዎ ሕጂ ምክንያቱ ካብኡን ናብዚ እንታይ ተቐይሩ ንክንፈልጥ ክሕግዘና እዩ ለስና In your view, what are the achievements of Eritrea? Well, I'd like to first of all start by saying the border dispute is resolved. It's not unresolved. The decision of the Boundary Commission 6 years ago, its decision to demarcate the border virtually and quit has closed the chapter. So I would say there is no border issue, there is no conflict, there is no tension in the first place. To come to your question, 17 years of achievement in this country has been to first of all, rebuild the country that was devastated by a very long and destructive war, to start to build a nation, put in place an infrastructure, create an environment for developing the country to give more... So, at our interview in Wahandia, Al Jazeera, كل جزية عبز حالفة عمتات نئيرترا ويوين البرزنت السياس بخمي منقدي اتزخافة برزنت بأفريكا نقو برزبل حدا كابتا جندان اتومي منال بطبقال اكزيه كمتالكم يتمدب برزنت سياسون ننوح واتزاري بالليو ابا دي سابا مدبر هانيسوم حدا كابتنا يتو بروپاگاندا انتار ايرتراز كبرز نبري مستيك اتار تخطلوز نبرت بوليس ابل الايرتراون تمساسلنت نيرترا كمي جير كانت سرعات اب ايرتراز ولو نمغيار نتنا امريكا اجندا كم ريجنال كم ناي زوبا حيلي مخا بزح كنزب زلو اميديا دما بزح كغبر زغل كوينو نتنا امريكا تلوخو ز سالز نبره اورجانيزيشن وي كان اي نيوز شانل يو ابزي حجي اب مونغو كلوت يوم زغبر هلخ تي زحط حتوتا دارغا نمقو نصا بنبر نخفلت يلي كون بيتس فور اور ديفلوبمنتال بروجرامز Okay, I want to talk about that the exploitation of natural resources a little later in the show, but I just want to get back to that border issue. Now, that agreement, which was agreed to by the Border Commission, has not been implemented, has it? It is implemented, if you can understand what virtual demarcation means. Virtual demarcation has closed the chapter. Our border is demarcated more than any other border within this continent, and you can assume that the border issue, the conflict, is resolved by this virtual demarcation. Now, what are the chances... እዚ ዝዛረበ ዘሎ ቅድሚ ክንደይ ዓመታት ዝበሃል ዝነበረ ኩነታት እዩ እንታይ ዝብሎ ዘሎ ጉዳይ ናይ ዶብና ዝተወደየ ጉዳይ እዩ ምክንያቱ እቲ ኮሚሽን ዶብ ብቪርችዋል ወይ ከዓ ብኮኦርዲኔትስ ገይሩ ዲማርኬት ገይርዎ እዩ ስለምንታይ ክኸም ክገብር መሪፁ ነቲ ብኣካል ክግበር ዝኽእል ኢትዮጵያ ምትሕብባር ስለዝኣበየት ስለዚ ጉዳይ ናይ ዶብና ዝተወደየ ጉዳይ እዩ ኢትዮጵያ ድማ ኣብ መሬት ናትና ስለዚ እዚ ሕጂ ድሕሪ 20 ዓመታት ተገምቲሉ ብዚ ብዛላምበሳዶ ገለዶ ዝብልዎ ዘሎ ቅድሚ ክንደይ ዓመታት እዚ ጉዳይ እዚ ዝተወደየ ጉዳይ ዝተወደየ ምዕራፍ እዩ ኢሉ ኣብ ሚድያ ናይ ዓለም ተዛሪቡ ከምዝነበረ ንክንፈልጥ ኢለ ኣጀንዳ እናቀየሩ ዘምፅዎ ዘሎ ኣብታ ዝሓለፈት ቪድዮ ናቱ ኢልዎ እዩ ኩሉ ግዜ እቲ ዘሎ ኩነታት ተዘይተረዲዎ ዋሽንግተን ወይ ካቲ ኣብ ኣሜሪካ ዘሎ ሓይሊ እንታይ ዝገብር የናውፆ ኢትዮጵያ ድማ ብኦሮሞ ብኣምሓራ ብገለ ገይሩ የናውፅ ኣሎ ኣብ መወዳእታ ናበይ ክትበፅያ Try normalizing relations with Ethiopia. When we have the border demarcated virtually. I want to get to Eritrea's relationship with the United States. There have been accusations from the United States that Eritrea is a state sponsor of terrorism, that you support the Islamic insurgents in Somalia. Does that worry you? ዚያት ሓቶ ብዛዕባ ዝምድና ናይ ኤርትራ ምስ ኣሜሪካ ኣሜሪካ ናይ ኤርትራ ናይ ሓንቲ ሃገር ንግብረ ሽበራ እተተባብዕያ ንኣልሸባብ ትብለኩም ኣላ እዚ የጨነቐካ ዶ ወይ እንታይ ስማዓካ ይብሎ ኣሎ How many times have we heard this and how many lies have been told the last 5 or 8 years and I think this is compromising again and again the credibility of the administration in Washington and these shameless lies repeated again and again have no weight whatsoever what the United States as far as Eritrea's linkage with terrorism which is become an impossible fact to prove on the part of the United States but you can hear these lies again and again and I'm not surprised we're not worried about these accusations but the United States has also said that it could label Eritrea a state sponsor ሐሶት ናይ ኣሜሪካ ካብ ዋሽንግተን ዝወፅ ዘሎ ንዝሓለፈ 8 ዓመት ኣብ 2008 ኣቢሉ ዝተገብረ ኢንተርቪው እዩ ነይሩ ኣብ ብተደጋጋሚ ሓሶት ብዛዕባ ኤርትራ ዝወፅ ዘሎ ምዝተሓባበር ከምዝትገብር እናተባሃልከ ዝግበር ዘሎ ዝኾነ ይኹን ጭብጢ ዘይብላ ኣሜሪካ ዝኾነ ይኹን መረጋገፂ ዘይብላ ዝኾነ ይኹን ኤቪደንስ ከትቀርብ ስለዘይከኣለት
እዚ ዘረባዚ ንምብልሻውን ንምኽፋእን ናይ ኤርትራ ዳንበር ዝኾነ ዝተጨበተ ሓቂ ከምዘይብሉ እዩ ዝነግር ዘሎ ሕጂ እዚኣ እዚኣ ሰሚዕና ናብቲ ኔክስ ክንሓልፍ ኢና. Of terrorism that could have grave consequences for your country. Not at all. No one is worried about these lies, baseless accusations, and you can imagine how many governments, countries and individuals have been accused of linkage with terrorism when there are no facts on the ground. It's the same story as the weapons of mass destruction. It's the same pattern and trendy behavior we have witnessed all along, and no one in this country is worried about these accusations. You know, one of the accusations from the United States, that's really bold. እዚ ትብለኩም ዘላ እዚ ስቴት ስፖንሰር ዝብል ዘሎ ሽም እንድሕር ተጠቂሞም ብከምኡ ከሲሶምኩም ብዙሕ ፀገማት ክመፅ ኣይተሃገር ይብሎ ኣሎ 28 29 ተቐዳማይ ገዳ 211 ተኻልኣይ ገዳ እዩ። ስለዚ እዚ ኩነታት እዚ ብከመይ ካትሪዮ ክብሎ ከሎ ብዛዕባ እዚ ዝሰናበት ወይ ዝፈርሕ ፖሊሲ የብልናን። እዚ ኩነታት እዚ ድማ ከምቲ ኣብ 2003 ንኢራቅ ክትሃርሙ ከለኹም ማስ ዲስትራክሽን ወይ ከዓ ንከሚካላዋ ፅዋር ኣለዋ ኢልኩም ኣብ ዩኤን ጌርኩም ፈብሪሕኩም ዝገበርኩም እሞ ዝኾነ ዘይተረኽበ መወሳኽታ ናቱ መቐፀልታ ናቱ ድራማ ትሰርሕዎ ዘለኹም እምበር ዝኾነ ነገር ዝተጨበጠ ኤቪደንስ ከምዘይብልኩምን ከምዘየሎ ንፈልጥ ኢና። ስለዚ በዚ ሓሶት እዚ ዝሰናበት ህዝቢ ወይ ሃገር የብልና እናበለ ብድርቅና ብኮንፊደንስን ይምልሰሉ ኣሎ። ኣይ ቲንክ ነዚ ዝብሎ ዘሎ ቃላት ድማ ብተግባር ዘርአየ እዩ። ሽዑ ክዛረብ ከሎ እንታይ ይመፁ ከም ዘሎ ስለዘይፈለጥ ክትብል ትኽእል ዝብሉ ሓይልታት ነይሮም ክኾኑ እዮም። ኣብ 2024 ኮይኑ ኣሜሪካ ዓዲማቶ ክበሃል ከሎ ግን ነቲ ኣሜሪካ ክትኩሶ ትኽእል ኩሉ ዓይነት ኣፅዋር ስለዘምከነ ጥራይ ዘይኮነሲ ንኩሉ ኣምኪኑ ደው ኢሉ ስለዝተረፈ እቲ ሃገር ድማ ኣብቲ ዞባ እታዝሓያለት ሃገር ኮይና ስለዝወፀ ጥራይ እዩ። እዚ ኣሜሪካ ነዚያ መንስማ ድሕሪ ክሓልፍ እየ is that Eritrea has supplied arms to the Islamic Courts Union in Somalia. Have you supplied arms to that group? It looks like you're talking on behalf of the United States and the administration in Washington, and your list of questions seems to be ነቲ ጋዜጠኛ ድማ ንስኻ ድማ ነቲ ካብ ዋሽንግተን ዲሲ ተፃሒፍ ዝተውሃበ ካሕቶታት ተንብብ ዘለካ ኢካ ትመስል። ስለዚ ዝኾነ ኤቪደንስ የለን ኣብዚ ኩነታት እዚ እናበለ ከሎ ብተደጋጋሚ ነቲ ኣጀንዳ ሕቶታት ዳኣንበር ትመልሲ ኮነ ዘገድሶ ዘሎ ተን ሕቶታት ኤኒወይ እዚኣ ቪድዮ ስከንስማዓያ ኣሽዑ ክንሰግር እዩ ናብታ ኔክስት ኣርስትናተይ ትነዊሕ እቲ ዝሓለፈ መከራ ድማ መሪር እዩ ነይሩ ኣብ መጨረሽትኡ ግን ፍትሒ ነጊሱ ኣሎ ባንዴራና ኣብታ ዘይተሰብረት ዘንጊ ሓቂ ንሰቕላ ኣለና ዋና ታሪክ ዘሕለፍካዮ ትመሪር መከራ ግንሽል መሰል መርሕ እዛ ባንዴራ ኣብ ደቕድም ጠላት ብፅንዓቱ ብርሃን ዝፈጠረ ንጉስ ልቢ መኔሩካ ምብር ንበር ክበር ንስኻ ዘይብሉ መንከይህሉ ኮኸብ ሰማይ ዘይስፈር ዓቕሉ ብርቂ ሳውራ መዳርግቲ ኣልቦ ሓያል ጽኑዕ ጐይታና ጽነቱ ምዑት ተባዕ يعللن خلو لو مسك تزارب انت وصا مع سريحو زي سو تمليسنا خريو خلنا ابز كنتات از مالتيو ا بريزيدنت هاغرير ترا مسراشا حد صبغ زونه دلدل زونه زمدنا ابز مسرتلو مس تشاينا اب صبغ زونه زمدنان شركنتنا ابزلولو مس سعوديا اب صبغ زمدنا ابزلولو مس جبسي اب صبغ زمدنا ابزلولو ኩነታት ምስ ጥልያን ድማ ኣብ ፅቡቅ ዝምድና ኣብ ዘለወሉ ኩነታት ኣሜሪካ ትዕድመላ እንተ ተባሂሉ ዘገርም ኩነታት ኣይኮነን። እቲ ዘገርም ኣሜሪካ ካብ ኤርትራ እንታይ ክደሊ ትኽእል እዩ ወይ እውን እንታይ ትፅቢታት ክህልዋ ይኽእል ካብ ኣሜሪካ ካብ ኤርትራ። ቻይና ካብ ኣሜሪካ እንታይ ክደሊ ከም ትኽእል ብዙሕ ግዜ ነጊረኩም ኣለኹ። ራሽያ ካብ ኣሜሪካ ትደልዮ ራሽያ ካብ ኤርትራ ክደልዮ ትኽእል እውን ፈሊጥና ኣለና። ኣሜሪካ ካብ ኤርትራ እንታይ ትደሊ ንድሕሪ ኢልና ግን ፍሉይ ነገር ክደሊ ይኮነትን እንታይ ክደሊ ራሽያን ቻይናን ንኤርትራ ንኸይኣትዋ ዝኾነ ይኹን ኤርትራ ምስ ቻይናን ራሽያን ትገብሮ ሽርክነት ጠጠው ንኸተብሎ ከም ውፅኢት ናኣቱ እቲ እገዳ ክንኣልየልኩም ኢና ገለገለ ነገራት ናይ ሰኪሪቲ ሓይሊ ክንበኩም ኢና ኢትዮጵያ ኣብ ልዕለይኹም ክትገብሮ ትኽእል ነገራት ክንዓክተልኩም ኢና ካብኡ ዝሓልፍ ዝኾነ ይኹን ፅቡቅ ነገር ንኤርትራ ክትገብረሉ ኣሜሪካ ኣይትኽእልን እያ ስለዘይብላን ናይ ከምኡ ዓይነት ልምዲ ስለዘይብላን። ስለዚ ኣሜሪካ ንኤርትራ እታ እንኮ ክትገብረላ ትኽእል ዝምድና ንምትዕርራይ ነቲ እገዳ ተፅዕኖ ዘሎ ምእላይ ጥራይ እዩ ቀሊል እውን ኣይኮነ ንሱ እንተኾነ ኪኑ ዝሰገረ ነዚ እገዳ እዚ ንክንኣልየልኩም እንትሕሪ ኮይንና ምስ ራሽያ ዝምድና ዩ ትግበሩ ምስ ቻይና ዝምድና ዩ ትግበሩ እንትሕሪ ኢሎማ ንኤርትራ ከባድ ዓቐበት እያ እዚኣ ከባድ ዓቐበት እያ
ናይ ባሕቂ ከባድ ዓቐበት እያ ምክንያቱ ኩሉ እቲ ሽርክነታታን ቢዝነሳታን መደባታን ምዝን ክልተ ሃገራት ብፍላይ ምስ ቻይና ኣብ ዕደና ይኹን ኣብ ሕርሻ ኣብ ሶላር ኤነርጂ ኣብ ካልእ ምስ ቻይና ብዙሕ ክሰርሕ ከም ትኽእል ምስ ራሽያ እውን ድሕርቱ ግናት ብዙሕ ነገር ክሰርሑ ከምዝኽእሉ ይርዳሃካ ምክንያቱ ዝመላላዕ ቴክኖሎጂን ዝመላላዕ ፖሊሲን ስለ ዘለዎም ራሽያ ናይ ኣፍሪካ ኣፍ ደገ ኣብቲ ቀይሕ ባሕሪ ድማ በይስ ክህልዋ ናይ ወትሪ ሕልማ እዩ ናይ ግድን እዩ ምክንያቱ ቆጠባ ኣብ ነዳድን ኣብ ጋዝን ኣብ ማዕድናትን ዝምርኮስ ቀንዲ ዕዳጋኻ ድማ ቻይና እዩ ንድሕሪ ኢልና ብቀይሕ ባሕሪ ዝሓልፍ ኣብ ጅቡቲ እቲ ዝዓበየ መደበር ዘለዎ ኣሜሪካ ኣብ ስዑድያ ዘላ ኣብ ኩሉ ዘላ ገለ መኻልፍ ተገይራትሎ ብቆጠባ እንታይ ከጋጥሞም ከምዝኽእል ይፈልጡ እዮም ስለዚ ኤርትራ እንተወሓደ ኣብኡ በይስ ክህልዎም ሕልሚ ክህልዎም ከምዝኽእል ርዱ እዩ ዚ ቻይና ዝዓብየን መስመር ናይ ንግድናታ ቀይሕ ባሕሪ ክኸውን ከሎ ትንኩ ዘለዎም ቦታ መን እዩ እሱ ድማ እቲ ጅቡቲ ምስ ኣሜሪካ እዮም ሽርከት ኮይኖም ዘለዉ ስለዚ ኣብ ቻይና ኣብ ኤርትራ ክህልዎም ዝኽእል ብቁጠባ ይኹን ብሽርክነት ምስቲ ኣብ ኣፍሪቃ ዘለዎም ራእይ ብኣፍ ደገ ጅቡቲ ንእሽተይ በይዝ ዩ ንዓ ምኩል ኣይኮነን ስለዚ ኣብ ኣፍሪቃ ዘለዎም ራእይ ቻይና መፅያ ብኤርትራ በይስ ተጠቂማ ናብ ሙሉእ ኣፍሪካ ዝርግሐ ክትገብር ምስቲ ኣብ ኢትዮጵያ ይኹን ምስ ካልእ ዘለዋ ዓብይ መደብ ክህልዋ ከምዝኽእል ይርዳዓካ ተጸጋታት ኣብ ኤርትራ ዘሎ ሽርክነት ምስ ኤርትራ ዘሎ ድማ ብዙሕ ራእይ ክህልዋ ከም ዝኽእል ኣሜሪካ ግን ራእይ ክህልዋ ይክእልን እዩ ምክንያቱ ሃልይዋ ስለ ዘይፈልጥ ስ ናቲንግ ኣሜሪካ ንኤርትራ ክትሕግዛ ትኽእል ትንኮ እገዳ ምእላይ ኪኑ ዝሓልፍ ካብ ኣሜሪካ ዝፅበዮ ነገር የለን ምክንያቱ ዘለካ ይኻትብ ዘይብልካ ካብ ይኻትብ ኣይናይ ኢንዱስትሪ ኣለዋ ኣብ ኤርትራ ክሰርሖ ትኽእል ወይ ኣይናይ ፋብሪካ ወይ መደብ ናይ ትሕተ ቅርፂ ኣለዋ እዩ ትሕተ ቅርፂ ናይ ኣሜሪካ ዝዓኑ ዘሎ እዩ ዝሃንፆ ስለሳነ ኣሜሪካ ውግን ወረ ውግን ኣፅዋርን ገለ እንተዘይኮይኑ ካልእ ክትብ ኣይትኽእልን እያ ዘለካ ይኻትብ ስለዚ ኣብዚ ዋን እዚ ኤርትራ ምስ ኣሜሪካ ዘምድናዮ ድለያ ዶ እወ ካብ ኣሜሪካ ክትረኽቦ ትኽእል መክሰብ ክብዙሕ ኣለዋ ዶ ኖ እገዳ ጥራይ ክእል የላ ዝኽእል ኪኑ ዝሓለፈ ካብ ምስ ኣሜሪካ ምስ ጥልያን የዋፅ ኤርትራ ዝምድና ግን እቲ ኣሜሪካ መፈራርሒ ሓይሊ ስለዝኾነ ነቲ ኤርትራ ብዙሕ ፀገም ክፈጥረላ ይኽእል ኪኑ ዝሰግር ካብኡ ዝሓልፍ ፍሉይ ፀጋታት ክፈጥረላ ዝኽእል ነገር ካብ ኣሜሪካ ግን የለን ነዚ ክብል ከለኹ ፕሬዚደንት ኤርትራ 200% ፅቡቅ ገይሩ ዝርድኦ እዩ ነዚ ኩነታት እዚ ስለዚ ዝኾነ ሰብ ክትኣምን ኣይትኽእል ኢኻ ወይ ገለገለ ክትብል ትኽእል ኢኻ ኣይቲንክ እቲ ኣብ ኤርትራ ዘሎ መርሕነት 9 ስጉምቲ ኣሕሊፉ ዝሓስብ እዩ እስትራቴጂካዊ ኣካይዳናቱ ድማ ናብ ነዊሕ ዓመት ዘይቅየር እዩ ስለዚ ናብ ኣሜሪካ ክኸይድ ድዩ ምስ ኣሜሪካ ርክብ ክገብሩ ድዮም ኣይገብሩ ድዮም ዘይ ሪሊ ነወት ዱ እንታይ ክገብሩ ከም ዝግብኦም ፅቡቅ ገይሮም ዝፈልጡ እዮም ንሕና ዝመስለና ከም ዜጋታት ርእቶ ኢና ንህብ ዘለና ናትና ምኽሪ ናትና ትንተና ናትና ሓገዝ ዝፅበእ መርሕነት ኣይኮነና ኣብ ኤርትራ ዘሎ ኣይኮነና ሃገሩ ነቲ ዞባ ብዓለም ደረጃ እውን ነቲ ናይ ዓለም ኣካይዳ ፅቡቅ ኣንቢቡ ዘድሊ ስጉምቲ ብትብዓት ክወዝዙ ካብ ዝኽእሉ ውሕዳት ሃገራት ዝጥቀሱ ኣብ ዓለም ኤርትራ ኣብዚ ዋን እዚ ንሓደ ቅኑዕ ዝበለቶ ኣቐዲማ ብዘየገድስታይ ክገጥማ እዩ እቲ ዘድሊ ስጉምቲ እትወስድ ሃገር ኣብ ዓለምና ዘላ ኤርትራ እያ ስለዚ እቲ እትወስዶ ስጉምቲ እንታይ ክኸውን ከም ዝኽእል ድማ ናብ ኤርትራ ንገድፎ ብሓፈሻ ግን እናተይ ርእቶ ነዚ ይመስል ኣይሆፕ ገለ ነገር ተማሂርና ኣሉ ክንከውን ተስፋ ገብር ናትኩም ርእቶ ናትኩም ሓሳብ ናትኩም ተመክሮ እንታይ ትብሉ ኤርትራ ምስ ቻይና እትገብሮ ርክብ ኤርትራ ምስ ኣሜሪካ እትገብሮ ርክብ ሲ ክሳዕ ክንደይ ኣገዳስነት ኣለዎ ትብሉ እንታይ እንተገበረ እንታይ ረብሓ ክትረክብ ትኽእል ወይ እንታይ ፅልዋ ክህልዎ ይኽእል ትብሉ ስኻትኩም ኣነ ናተይ ከም ሓደ ዜጋን ተዓዛቢ ናይዚ ኩነታትን ርእቶ ይሂበኩም ኣለኹ ኣሜሪካ ንኤርትራ ትደልየሉ ግዜ እዩ ዘሎ ኣብዝዋን እዚ ኤርትራ ይኮነት ንኣሜሪካ ትደልየሉ ኮርስቲ ኣሜሪካ ፅልዋ ክገብረልካ ከምዝኽእል ፍሉጥ እዩ ኣብዚ ዋን እዚ ግን ኣሜሪካ ኩሉ ክትገብሮ ትኽእል ኣፅዋራት ኣንፃር ኤርትራ ኩሉ ገይራቶ እያ ኩሉ እቲ ፈቲና ነቲ ኤርትራ ከተጥፋኣሉ ትኽእል ኣፅዋራት ተጠቂማትሉ እያ ኣይሰርሓላን ሶ ናይ መወዳእታ ልክዕ ንሓደ ሰብ ብኩሉ መንገዲ ምስ ዓርምሳን ከይታይ ትብሎ ዕርቂ ትውጆ ልክዕ ከም እያ ኮይና ዘላ ኣሜሪካ ኣብዚ ዋን እዚ ነዚ ኣብ ኤርትራ ዘሎ መርሕነትን ነዚ ሃገርን ኩሉ ዝከኣሎም ገይሮም እዮም ኣይሰርሓሎምን እቲ ናይ ዓለም መድረክ ድማ ተቀያይሩ ሕጂ ኤርትራ ምስ ብዙሓት ሃገራት ፅቡቅ ዝምድና ክትገብር ተደላይት ኣብ ዝኾነትሉ መድረክ በፂሓላ ኣሜሪካ ልክዕ ከምተን ካልኦት ክትልምን ጥራይ ትኽእል ክትዕድም እያ ትኽእል ኤርትራ ድማ ምስ ኣሜሪካ ዝምድና ፅቡቅ እዩ እንተኾነ ብዋጋ ከምዚ ናይ ካልኦት ሃገራት ንሕና ምሳኹም ክትሰርሕቲ ኮይና ምስ ቻይና ርክብ ኣይትግበሩ ምስ ራሽያ ርክብ ኣይትግበሩ ምስ ኩስቶ ርክብ ኣይትግበሩ ዝብል ዓይነት ዝምድና እንተኮይኑ ግን ኣይ ቲንክ ንኤርትራ ደዋፅ ኣይመስለንን ኤርትራ ካብዚ ዝሓለፈቶ ዝኸፍ ከጋጥማ ክእልኒ እዩ ንቅድሚ ጥራይ ክጥም ትኽእል ናይ ዶንት ቲንክ ኤርትራ መትከላ ቀይራ ሎሚ ትማለ ዘይቀይረቶ ሎሚ ንኣሜሪካ ሕራይ ኢላ ንራሽያ ሕማቅ እዮም ራሽያ ቻይና ሕማቅ ክብሉ ከምዘይክእሉ
ርግፀኛ ኮይነ ክዛረብ ክእል እየ ካብቶም መኩረናተይ እንትኾነ ናትኩም ርእቶ ናትኩም ሓሳባት ናትኩም ትዕዝብቲ ኣብ ኮሜንት ሰክሽን ግደፉለይ ወር ዩ ቲንክ እዛ ጉዳይ እዚኣ ኩልና ዲስከስ ክንገብረ ኣለና ክሳብ መንግስቲ ኤርትራ ወቅዓዊ መግለፂ ዝህበላ እናበልኩ ናይ ሎም ኣርእስቲ ኣብዚ ክውድየ ምዝ ኣገዳሲት ለበዋኸበኩም እየ ላይክ ግበሩ ሰፖርት ግበሩ ናትኩም ደገፍ ነዚ ቻነል ኣገዳሲ እናበልኩ ነዚያ ስምዑ ኣገደስቲ ምዕባለታት ኣብዚ እዋን ከነስተውዕለሎም ዘለና መጀመርያ ዓለምና ካብ ናይ ዶላርን ናይ ምዕራባዊ ዓለምን ቁጠባዊ ዕብለላ ናብ ምብራቅ ገጻ ትኸይዳ ኣላ። ስለዚ ኣብዚ እዋን እዚ ገንዘብና ብዶላር ይኹን ብዩሮ ተቐሚጡ ዘሎ ቁሩብ ምናልባት ካብኡ ናብ ካልእ ዳይቨርሲፋይ ክንገብር ክንግደድ ኣለና። እዚ ድማ ፈሊጥና ኣስተውዒልና ብመንገዲ ስቶክ ማርኬት ብመንገዲ ክሪፕቶ ክንገብረ ከለና ውፅኢታዊ ክኸውን ንኽእል። ካልኣይ ድማ ዘለና ትምህርቲ ይኹን ፍልጠት ድሩስ ስለ ዝኾነ ዓለምና ድማ ብቕልጡፍ ትቕያር ስለ ዘላ ንዑ ከነስተኻኸል ዝተፈላለየ ኣብዚ እዋንን ንመፃኢን ከገልግለና ዝኽእል ፍልጠት ክንወስድ ክንብገስ ኣለና። ስለዚ ኮፊ ኢልካ ደቂስካ ምኻት ውፅኢታዊ ኣይኮነን። ንዑ ክሕግዝ ዝኽእል ዝተፈላለየ ትምህርቲ ስለ ዘለና